ባለፈው ሳምንት በእኛ ድራማ አንቺ ዙሪያሽ ምንድን ነው ፋሲ? ትዝልሻል አየለ ለሳራ የጻፈው ጁስ ቤት እንገናኝ የሚል ደብዳቤ? አዎ፣ ከሳራ ደብተር አውጥቼ እኔ ጋር አስቀምጨዋለሁ። ቢያውን ወሬ አታብዥ፣ ሂጂና ቶሎ አምጪው። ኤዛና፣ በጠዋት የመጣሁት የከብት ዋጋ ስለወረደ አንቺ ጋር ያስቀመጥኩትን ብር ወስጄ በሬ ልገዛ ነው። አንድ የሥራ ዕድል አገኘሁና እንዲሁ እንዳያመልጠኝ ብሩን ወስጄ የተጠቀምኩበት። በእኔ ብር ነው ሥራ የምትጀምረው? ጉዳዩን ወደ ሕግ ነው የምወስደው። እንዴ! አሁን አየለ ጥፋተኛ ነው አይደለም የሚለውን በድምፅ ብልጫ እንወስናለን። ስብሰባ ላይ ነኝ እንዳትረብሹኝ አላልኩም እንዴ? ፋሲል የሚባል እንግዳ አንቺን በአስቸኳይ ማግኘት አለብኝ ስላለኝ ነው። ፋሲል? አስገቢው። ተጨማሪ ጽሑፍ ላምጣ ወይስ ያያችሁት ይበቃል? እኔ በበኩሌ ይሄ ደብዳቤ አየለ ጥፋተኛ መሆኑን አሳምኖኛል። የሚቃወም ከሌለ በሚቀጥለው ስብሰባ እንወስናለን። ምንድን ነው እሱ? ምን ተፈጠረ? አባትሽ በርበሬ ሲበዛ አይወድም ነው ያልኳት። እና ብትልሽ ስለምለን ምን አለበት? ምን ክፋት አለ? ይቅርታ አርጊልኝ ጥሩንሽ። ምንም ችግር የለውም። በሉን ያረፍ። ስሚ ለምለም፣ በጣም ታግሼሻለሁ። እንዳመጣልሽ እኔ ጦርነሽ ላይ አጩሂ። ከእንግዲህ ወዲህ ቦታሽን ብታውቂ ይሻልሽ። ቁርስ ብሎ በልተን አለምለ አሁን በለ ማን ሰጣችሁ? እትዬ ጥሩ ነሽ። አንቺ ስትቆይባቸው እኔ ሰጣኋቸው። እኔ ማለ ከብቶቹ ሳር ስሰጥ ነው ቆየሁት። በያንቺም ቁጭ በይና ቢ ልጆቹ ከበሉ እኔ አልፈልግ። ዛሬ ልጆቹ ትምህርት ቤት አትሄጂ እሺ? እኔ አመጣቸዋለሁ። ለምንድን ነው እኔ እያለሁ አንቺም ታመጫቸው? ወላጅ እንዲመጣ የሚል ደብዳቤ ከትምህርት ቤት ተልኳል። እና ታዲያ ወላጅ እኮ ነው ያሉት። አባቴ ስለማይመቸው ሂጅልኝ ብሎኝ ነው። እንዴት ለኔ አልነገረኝም? እናታችንም ታማ እሱ ካልተመቸው እኔ ነበርኩ ሄድላቸው። እኔ እሱን አላቅም። አባትሽን አነጋግሪው። ኑኒ ዳንኤል። ሄሮቄ ጠብቀኝ ነው ወይስ በአጋጣሚ የተገናኘ ነው? ደስታዬ አጋጣሚ ነው ብልሽ መቼም አታምኝኝም። ከተጋባም በኋላ ግን አብረን አይደል ስራ የምንሄደው? ነግሬሻለሁ፣ ያኔ ማርፈድ የለም። ጉረኛ ነህ። ይልቅ ዛሬ ቁርሴን ይዤ መጥቻለሁ። ነጻ ከሆንክ በኋላ ና አብረን እንብላ። ምኑን በላሁት? ባየለ ጉዳይ ዛሬ የመጨረሻ ውሳኔ የምንሰጥበት ስለሆነ እዛ መገኘት አለብኝ። ዛሬ ግን የመጨረሻ ቀን ቢሆን ይሻለዋል። እኛማ ባለፈው ውሳኔ ሰጥተን ነበር፣ ግን የአዲስ ማስረጃ ሲመጣ እንደገና ማመዛዘን ነበረብን። ግን ምን የሚወስኑ ይመስልሃል? እሱን አላውቅም። ይልቅ አንድ ደስ የሚል ዜና ልንገርሽ። ምን? ባለ አንድ መኝታ ክፍል ቤት አግኝቼ ተከራየሁ። የምን ቤት? እኔና አንቺ የምንኖርበት ነዋ። ነው እንዴ? እንዴ ምን ነው ከፋሽ? ደስታዬ ምን ሆነሻል? ቤቱ እኮ አሁን ስለ ቤቱ መነጋገር አልፈልግም። ምን ነው አቋረጥሽኝ? እስቲ መጀመሪያ ቤቱ ነው። እርግጠኛ ነኝ ትወጂዋለሽ። ማየት አልፈልግም። እንዴ ደስታ፣ አሁን በቃ ትምህርት ቤት ደርሰናል። ደህና አደሩ አባባ። እንዴት አደራችሁ ደስታ? ይስ ነው ደረሰች። አንዴ መጣው ለአባባ ቡና ልቅዳ። እሺ አባባ ቡና ልቅዳ። አዎ ሚሚ፣ ያንቺ የጠዋት ቡና ሱስ አስይዞኛል። እንግዲህ ቅዳሜና እሁድ ጠዋት ጠዋት ያዛጋኝ ጀምሯል። ኧረ ታዲያ ምን ችግር አለ? ቤቶ ድረስ ማምጣት እችላለሁ። እንዲህ ነው ጎበዝ ነጋዴ፣ ቅዳሜና እሁድማ ባለቤቴ ታፈላልኛለች።
እሷ እንዳትሰማ እንጂ ያንቺ ቡና ይበልጣል። ኧረ አባባ ወደዚህ ነው። እሺ ጀለሶች ሚሚ ሻይ ቅጂሊ ሚበላም ካለስ እጪ። የሚበላ እንኳን አላስኩም ለምለም። ቁርስ ብትጀምሪ አሪፍ ነው። እያሰብኩበት ነው ሳራ። ብዙ ጠያቂ አለ። እኔማ ሰው ሁሉ ቤት አይፈላም እንደ ይያልፍ እየገረመኝ ነው። ብዙዎች ፓስቲ አምባሻ ዳቦ ይሸጣሉ። እኔ ለየት ያለ ነገር ማሰብ አለብኝ። ግን ለምለም ዛሬ ለምን ቁርስ ሳትበይ ከቤት ወጣች? ያቺ ጥሩነሽ አበሳጭታኝና። ምን ተፈጠረ? ተጣላችሁ እንዴ? መጣላት ሳይሆን ሳሪ በቃ ቤቱን ተቆጣጣረችው። እሱማ አሪፍ ነው። ላንቺ ስራ ቀለለልሽ ማለት ነው። አልገባሽም ሜላት፣ እኔ ቤቱ የራሴ አልመስልሽ ብሎኛል። ይባስ ብላ ዛሬ እንደወላጅ ወንድሞቼ ትምህርት ቤት ልትሄድ ነው። እና አባትሽ ምን አሉ? እሱ አይደል እንዴ ፊት የሰጣት? ለልያ ይዞሽ ተረጋግተሽ አነጋግራት። እኔ ሴትዮዋ ምን እንደምትፈልግ ማወቅ አልቻልኩ። ምን ማድረግ ይሻላል ታዲያ? ያው እንደምንም እኔው ራሴ እወጣዋለሁ። ሀይ ሙዬ። ሀይ ማንቲ። ሚሚ እስኪ ለእኔና ለጓደኞች ሻይ ቅጂልን። ኧረ በቀለ የአንቺን ሻይ አልነካም ስትላል ነበር። ባለፈው ሻይሽን ስለደፋው ታሳዘነሽ ነው። እባክሽ አሁን ይልቅ ሳይደወል ቶሎ ቅጂልን። እሺ። አንድ ሶስት ሰባት ሰው ከአንተ ጋር ስምንት ደግሞ እንደለመድከው እንዳደፋብ በቀለ የስምንት ሺህ 12 ብር ይመጣል። ምን? ለምንድን ነው 12 ብር የምከፍለው? ከፈለግሽን ኬኔ። እሺ እናንተ ክፈሉ። በቀለ አንተ አይደል እንደጠልሽ ደግሞ። እንዴ በቀለ እንደዚህ ማት ቀልድብኝም። እሺ ብሯን ስጣት። እንዴ ስጣት። ያለፈው ጊዜ ሻይ እንደፋ፣ አሁን ደግሞ እንደገና ለቀቂኝ። ሻዩን የጠጡት እነሱ፣ እነሱን ጠይቂ። ዛሬ ሳትከፍለኝ የትም አትሄድም። እንጂ አሁን ምን ይባላል? ትልቀቀኝ በእናትህ። እንዴ በዚህ ልጅ ጥቃት ስንዴ ነው የምከስረው? ልቀቂኝ፣ ነግሬሻለሁ። እንዴ ልትጠይቂ አረቀስ ነውረሽ። ወይኔ በቀለ ቅስቀዳዳ ነው እንዳለ ብሩ ተዘረጋ። አረቀስ ገንዘቤን አስወሰድክብኝ። አንተ ማንቲ፣ አንተ ማንቲ ልቀቂ። አንቺ ሚሚ ብሬ እንዳትበቂ። ብሬን አግኝቻለሁ። አሁን የራስ ጉዳይሽ። መልሽ፣ ነግሬሻለሁ። እንዳሰጭው ሚሚ ኮንጀሯ ነው። እሺ አንቺ ሙዬ በማያገባሽ አትግ። አሁን እንደፈለክ መጮህ ትችላለህ። ቶ በቃ በቃ። አሁን ወደ ክፍል ልግባ ተደውሏል። ሚሚ አገኝሻለሁ። ለቢዝነሱ አመሰግናለሁ። ደግሞ የኪስን ቀዳዳ ሰፋዎች። ደስታ፣ እኔ ምልሽ ቅድም ምን ሆነሽ ነው እንደዛ የተናደድሽው? ቤት ስትከራይ እንዴት አታማክረኝ? ይኸው ነገርኩሽ አይደል እንዴ? ከተከራየ በኋላ በተነገረኝ እንጠቀማለሁ። በጣም አሪፍ ቤት እኮ ነው። ኪራዩ በጣም ጥሩ ነው። በዛ ላይ ለስራ ቅርብ ነው። ቁም ነገር እሱ አይደለም። እሺ ምንድን ነው የምትፈልጊው? ንገሪኛ። አሁን መጽሐፎች መደርደር አለብኝ። አንተም ወደ ስብሰባ ሂድ። አልጨረስንም እኮ። በቃ ምንም የምናወራው ነገር የለም አልኩ ሄኖክ። አንተ ብቻ አንጨርሰው የለ እንዴ? ደስታ መነጋገርማ አለብን። በረፍት ሰዓት እንገናኝ። እሺ። ጋሻው ምን ነው መጣ? ምን አይነት ጥያቄ ነው አሰለፈች? ቤት አይደለም እንዴ? አይ ቶሎ ስትመለስ ጊዜ አሞ ይሆናል ብዬ ነው። መቼም ለእኔ ደህና ነገር አትመኝ። እኔ ታምሜ እንደው እናንተ ምን እንደሚወጣችሁ ባየው። አረ እንደሱ ማለት ያልነበረም። እዛ ግንባታ ቦታ ስራ ሞክራለሁ ብዬ ሄጄ ነበር፣ ግን አልተሳካም። ለምን? እነሱ ጎረምሳ ጎረምሳው ነው እየመረጡ የሚቀጥሩት። አስሩ ቢጨፈለቁ የኔን ያህል አይሰሩ። እንደው ምን ይሻለናል ጋሻ? ያጎቴ ብር መክፈያ ቀን እኮ ተቃረበ። ያኔ አሁን እሱ መች ጠፋኝ? እኔ እንዳንቺ ቤት ሳውደለድል አልዋለሁ። ቆሺ ወይ ስራ ከጠፋ የሚያበድረን ሰው እንፈልጋል። እንበደር ብንል እንኳን ማን ነው የሚያበድረን? አጎቴ ካልከፍለው ወደ ህግ ወስዳችኋለሁ ብሏል። እኔ በጣም ተሳቅቄያለሁ። እኔ ጨንቆኛል ጋሻው። ወይኔ ጋሻው፣ ያ ሞሽላ ቃሌ ባያታለኝ። አሁን ምን ይሻለናል? ምን ይሻል? አሁን በቃ ተይኝ፣ ፀሐይ እስኪበር ትንሽ ልረፍበት። ሰላም
እንደምን አደራችሁ የኮሚቴ አባላት? እንደምን አደርሽ ዳይሬክተር ሰብለ? ባለፈው ስብሰባችን መምህር አየለ ከዚህ በፊት ያስተምርበት ከነበረው ትምህርት ቤት የግል ፋይሉ እንዲላክልን መጠይቃችን ነግሬያችሁ ነበር። አዎ አዎ። በዚያም መሰረት ፋይሉ ተልኮልናል። በጣም ጥሩ። ፋይሉ እንደሚያሳየው መምህር አየለ በዚያም ትምህርት ቤት ተመሳሳይ ክስ ቀርቦበት እንደነበር ነው። አሁን ወደ ውሳኔያችን ብንሄድ ምን ይመስላችኋል? በጣም ተሻለ። እንግዲህ ኮይዘር ፍሪዮትን ጀምር። እሺ። እኔ የሴቶች ሕፃናትና ወጣቶች ጽፈት ቤትን ወክዬ ነው የምናገረው። የተማሪዎች አርአያ መሆን የሚገባቸው እንዳየለ ያሉ መምህራን እንደዚህ አይነት አስከፊ ስራ ሲያደርጉ ከልብ ያሳዝናል። አቶ ወርቁ ከትምህርት ቢሮ አመሰግናለሁ። የትምህርት ሚኒስቴር ባወጣው የመምህራን ስነ ምግባር መመሪያ ላይ አንድ መምህር በትምህርት ቤትም ሆነ በውጪ ከተማሪዎች ጋር ከማንኛውም ጾታዊ ግንኙነት መታቀብ እንዳለበት በግልጽ አስቀምጦታል። አቶ አየለ ይሄን መመሪያ ጥሶታል። ስለዚህ ጥፋተኛ ነው። አቶ ሽብሩ ትምህርት ቤቱን ወክለ ሐሳብህን ብትነግረን። በአየለ ላይ የቀረበው ማስረጃ ጥፋተኛ መሆኑን በበቂ አረጋግጦልኛል። በዚህ ጉዳይ የትምህርት ቤቱም ስም በመጥፋቱ በጣም አዝኛለሁ። አቶ ሄኖክ የመምህራን ማህበርን ወክለ ሐሳብህን አሳውቀን። እንደዚህ አይነት ጥፋት ተማሪዎች በመምህራን ላይ ያላቸውን እምነት ስለሚሸረሽር እንደ መምህር በጣም ረብሾኛል። የኔም ውሳኔ ከእናንተ አይለይም። እንግዲህ ሁላችንም ያየለን ጥፋተኝነት ካመንን የዚህ ኮሚቴ ስራ ተጠናቋል ማለት ነው። እንዴ የቅጣቱስ ጉዳይ? ወይዘሮ ፍሪዮት፣ ይሄ ኮሚቴ ውሳኔውንና የወሰነበትን ምክንያት እስከ ማስረጃው ለወረዳው ትምህርት ጽሕፈት ቤት ያሳውቃል። ያም አካል በትምህርት ሚኒስቴር መመሪያ መሰረት አስፈላጊውን ቅጣት ይወስናል። በጣም ጥሩ። አንዴ የማሳስባችሁ ነገር ቢኖር ይሄን ውሳኔ ይፋ እስከምናደርገው ድረስ ለጊዜው ከኛ መውጣት እንደሌለበት ነው። አስተናጋጅ! ይሄ ውሻ አንቺ ነው? አስውጪ፣ አስውጪ! ይቅርታ፣ ተከተሎች ይጠብቀኛል አልኩም። ታንጂ! እሺ፣ ምን ፈለግሽ? ይዤው የምሄደው ማዘዝ ፈልጌ ነው። ይቻላል። 30 እንቁላል ሳንድዊች፣ አጠቃላይ 180 ብር ይመጣል። 180 ብር? ያን ያህል የለኝም። በቃ ብዛቱን 15 አድርገው። እሺ፣ 90 ማለት ነው። በቃ ቶሎ በልልኝ፣ ቁርስ ሰዓት እንዳያልፍብኝ። 15 እንቁላል ሳንድዊች በአስቸኳይ! ደስታዬ፣ ልክ ነሽ። ስለ ቤቱ መጀመሪያ አንቺን ማማከር ነበረብኝ። እኔ ግን ጥሩ ያደረግኩ መስሎኝ ነው። ትዳር ማለት እኮ ይሄ ነው፣ መመካከር አለብን። ልክ ነሽ። ለወደፊቱ አስተካክላለሁ። በኋላ ቤቱን ሄደን እንየው። ሄኖኬ፣ በአሁን ሰዓት ቤት መከራየት የለብንም። ለምን? ለሰርጉ ብዙ ወጪ አለብን፣ ወደፊት ደግሞ ልጆች ይወለዳሉ። ስለዚህ ብር ማጠራቀም አለብን። የት እየኖርን? እናቴ ጋር። እናትሽ ቤት? ትዳር ይዘን እንዴት ነው ሰው ቤት የምንኖረው? ሰው ቤት አይደለም፣ እናቴ ጋ ነው። በምንም አይነት አይሆንም። እናቴ ቤት ትርፍ ክፍል አለ። እዛ እየኖርን ብራችን መቆጠብ እንችላለን። የወደፊትንም ማሰብ አለብን እኮ ነው። ግን እኔን ሳታማክረኝ ብለሽ ወቀስሽ። አንቺ ራስሽ ግን የኑሯችንን እቅድ ስታወጪ እኔን አላማክርሽኝ። ጥሩ አጋጣሚ ስላላገኘሁ እንጂ ልነግር ነበር። ነገርኩሽ፣ አላደርገው። እንግዳውስ እኔም የተከራየው ቤት አልገባም ነው? እሺ። ጊዜ ላጣደፈው ለረፈደበት ከነፋስም ፈጥኖ ከቸች የሚልለት አንጀትን የሚያርስ ከጣፋጭም ጣፋጭ ሀገር ያወራለት የኔ እንቁላል ሳንድዊች በቶሎ መድረሱን ለመግለጽ ነው እንጂ ጊዜም የተረፈው ያውቃል የኔን እጅ እንዳው እግር ጥሎት ለቁርስ የቀመሰው የያዘውን ምሳ ወደ ቤት መለሰው ወደ ቤት መለሰው መለሰው መለሰው። አቤት ምጪ! ኧረ ሚሚ፣ ሻይ ቡና፣ አሁን ደግሞ ቁርስ መያዝ ጀመርሽ። በጣም አሪፍ።
አዎና፣ እናታችሁ ይመስል ቁርስ አብይ ስትሉ የእንቁላል ሳንዱች ይዤ ብቃል። ስንት ነው ዋጋው? 7.50 ብቻ። ሚሚ ይለፍኝ። 7.50 ለራት የሚተርፈኝም ፓስቲ ይገዛል። ፓስቲና እንቁላል ሳንዱችን እኩል አደረኩኝ ቃለው። ሚሚ ይሄ ከአቅሜ በላይ። ፓስቲ ግን ከያዝሽ ይገዛሻል። አልያዝኩ። እሺ ሌላ ምን አለ? እንቁላል ሳንዱች ብቻ ነው ያዝኩት። ይቅር በቃ ሚሚ። ታዲያስ ማንቲ? አይ በቂ። ወደ ሚኒ ሚዲያው ምን እግር ጣለ? አንድ ነገር ላነጋግር ፈልጌ ነበር። አንተ ለኛ ሴቶች ቅርብ ስለሆንክ ምክንያቱን ታውቀው ይሆናል ብዬ ነው። ለምንድን ነው እነዚህ ሴቶች እንደዚህ ጥምድ አድርገው ያዙ እንዴ? በቂ። ዛሬ እኮ ሚሚን ያረከው ነገር ልክ አይደለም። እሺ ቆይ ልክ ባይሆንስ ሌሎቹ ምን አግብቷቸው ነው እኔ ላይ እንደዚህ የሚረባረቡብኝ? አንድ ነገር ልንገር፣ የኛ ሴቶች በጣም ነው የሚዋደዱት። አንዷን ነካ ማለት ሁሉንም ነካ ማለት ነው። በዛ ላይ ሜላት ሩጫ አሸንፋ በሚኒ ሚዲያ መሸነፍን አላምን አልክ። ማንቲ ስንቴ ነው የምነግርህ? ያንን ጫማ ባታደርግ ኖሮ አትቀድመኝም ነበር። ስለዚህ አላሸንፍች። አንተ ብቻ ከሆነ እንዳልተሸንፍክ የምታውቀው፣ ትምህርት ቤቱ በሙሉ መሸነፍን ነው የሚያውቀው። ይልቅ እዚሁ እያለ አሁኑኑ በሚኒ ሚዲያ ተሸንፍ ያለው ብለህ ተናገርና ተገላገል። ለዋረድ እኮ ነው ይሄ። ውርደት አይደለም፣ ቃልህን ማክበር ነው። በቂ በቃ። እሺ ተናግሬ ልገላገል። ብራቮ በቂ። የተከበራችሁ አድማጮቻችን፣ ሙዚቃውን እንደወደዳችሁት እርግጠኛ ነኝ። አሁን በቀለ ደጀኔ አንድ አጭር መልእክት ሊያስተላልፍ ይፈልጋል። በጥሞና አዳምጡ። እንደምን አላችሁ? አሁን መናገር የምፈልገው እንደምታስታውሱት ከሁለት ሳምንት በፊት እዚሁ ትምህርት ቤት በእኔና በሜላት መካከል የሩጫ ውድድር ተካሂዶ ነበር። አሸናፊውም ማለት የፈለኩት ያረገችውን ጫማ እንግዲህ አይታችሁታል። እኔም ያኔም ተናግሬ ነበር ጫማዋ ይመርመርልኝ ብዬ፣ ግን የሚሰማኛል ግን እኔ እንደሱ አይደለሁም። አሁንም ቢሆን ጫማ ተቀየረን እንደገና እንወዳደር ነው የምለው። ማተቀይረ ምናምን ትላለህ እንዴ? እፍርታ በቀለ፣ እናመሰግነዋለን። በዚህ አጋጣሚ የኛ ባንድ ሙዚቃ ልጋብዛችሁ ፈልጋለሁ። ይሽው ግርምሽ ሚሚ፣ ታደስ ምንድን ነው የተሸከምሽ? እንቁላል ሳንዱቾች 15 ይዤ 5 ብቻ ነው የሸጥኩት። ለምን ተበላሽቶ? አረ አልተበላሽም። ሰው ሁሉ ተወደደ ይላል አልገዛኝ። ሚሚ ሂሳብሽን ሳትሰሪ ነው እንዴ እንቁላል ሳንዱች ለመሸጥ የሞከርሽው? ሌሎቹ ፓስቲ፣ ዳቦ፣ አምባሻ ምናምን ስለሚሸጡ እኔ ለየት ያለ ነገር ይዤ ለመቅረብ ብዬ ነው። እሱ ባልከፋ ነበር፣ ግን ገበያውን ማጥናት ነበረብሽ። እሱም አልክ ነህ። ለመሆኑ ሳንዱቾቹን የት ሰራሻቸው? ምግብ ቤት ገዝቼ ነው። እንዴ ሚሚ፣ ምግብ ቤቱ እኮ ነጋዴ ነው። ወጪው ላይ ትርፉን ደምረው ነው ለአንቺ ይሸጡልሽ። አንቺ ደግሞ የራስሽን ትርፍ እዛ ላይ ስትጨምሪበት የምትሸጭበት ዋጋ ወጣ ማለት ነው። ታዲያ ምን ማድረግ ነበረብ? ንግድ ላይ ዋናው ነገር ወጪ መቀነስ ነው። ለምሳሌ እንቁላሉና ዳቦውን ራስሽ ገዝተሽ ብታዘጋጅ ኖሮ ወጪውን ትቀንሺ ነበር። የዛሬው ኪሳራ ቀላል አይደል? ያጠራቀምኳትን እንዳለ ነው ይዞብኝ ሄደው። እንደገና ሀ ብዬ ልጀምር ነው። መጀመሪያ ሰዎቹ የሚፈልጉትን ማጥናት ነበረብሽ። ሌላው ደግሞ የደንበኞችሽን የመግዣ አቅም ማወቅ አለብሽ። የተሸወድኩት ወዛደሮቹ ዳቦና ፓስቲ እየፈለጉ እኔ እንቁላል ሳንዱች ለመሸጥ መሞከሬ ነው። አይዞሽ፣ በንግድ ስራ መውደቅ መነሳት ያለ ነው። ይልቅ ሳንዱቾችሽን ዋጋ ቀንሰሽ በኪሳራም ቢሆን ሽጭ፣ አለበለዚያ እንዳለ ይበላሹብሻል። እሺ፣ እኔ በሙሉ ዋጋ አንድ ወስድልሻለሁ። እሺ ግርምሽ። ሄኖክ፣ ተማሪዎች ሁሉ ሄደው ግቢ ጭሩ ብላል እኮ። ላይብራሪ ውስጥ አትገባም ነበር? እንዳረብሽሽ ብዬ ነው። በልሽ እንሂድ። እሺ። ደስታዬ፣
ዛሬ በጣም ተረብሼ ነው አልኩት። እንኳን እኔ እንድንጣላ አልፈልግም። እኔም አልፈልግም። ያደረከው ነገር ለኛ አስበህ በቅንነት እንደሆነ ይገባኛል። ግን የኔንም ፍላጎት እንድታስብበት ፈልጋለሁ። እሺ ደስታዬ፣ አስብበታለሁ። ቤት ተከራይቶ መኖርና እናትሽ ቤት መኖር ጥቅምና ጉዳቱን ስሜታዊ ሳንሆን ተረጋግተን እንነጋገርበታለን። እኔም የፈለኩት ይህንን ነበር። ጥሩ። እኔ ምለ ያየለ ውሳኔ እንዴት ሆነ? ይቅርታ ደስታዬ፣ ውሳኔው ይፋ እስኪሆን መናገር የለብኝም። እማዬ ደህና ነሽ? ደህና ነሽ እሙዬ? ዛሬ ምን ኖራት አርፍደሽ መስራት ጀመርሽ? ምን ላድርግ፣ አባትሽ ተኝቶ ነው የዋለው። ስንጎዳጎድ እንዳረብሸው ብዬ ሲወጣ ኖራት መስራት የጀመርኩት። ለምን ተኝቶ አለ? አሞታል እንዴ? ምን ያርግ፣ የሚቀጥረው አጣ። ያ ዕዳ ደግሞ መከፈያው ቀን ቀረበ። ምን ችግር ውስጥ ነው የገባ ነው? እኔም ካጎቴ ጋር በዚህ የተነሳ ልቆራረጥ ነው። አባዬ ስራ ሊያገኝም ላያገኝም ይችላል። እኛ ግን ዝም ብለን ቁጭ ብለን ማየት የለብንም። እና ታዲያ ምን እናድርግ? እማዬ ለምን የሆነ ስራ ጀምሪ? እኔ ምኑን ችዬ? ደግሞስ ማን ይቀጥረኛል? ተቀጥረሽ ማለት እኮ አይደለም። ይኸውልሽ ሚሜኛ ጓደኛ ሻይና ቡና እየሸጠች በመጠንም ቢሆን እየተንቀሳቀሰች ነው። ለምን አንድ ነገር እንደዛ አናስብም? እኔም ሻይና ቡና ከተማ እየዘርኩ ልሸጥ? እኔስ ግድ የለኝም። አባትሽ ግን አዋረድሽኝ ብሎ ይገለኛል። ሻይና ቡናውን እኮ እንደ ምሳሌ ነው ያነሳውልሽ። አንቺ ጎበዝ የሆንሽበትንና በእጃችን ላይ ያለ ነገርን እናስብ። አይ ሙዬ፣ እኔ አንድ ተራ የቤት እመቤት፣ ትምህርት የለኝ፣ የተለየ ሙያ የለኝ። እማዬ እንደሱ አትበይ። ሲጀመር አንቺ ደግ እናት ነሽ። የአባታችንን ባህሪ ችሎ እኛን ማሳደግ ቀላል አይደለም። በዛ ላይ ባለሙያ ነሽ። ምግብሽ ይጣፍጣል፣ እንጀራሽ ያምራል፣ ስፌት ትችያለሽ። አንቺ ምንም አይጎልሽም። ስራውንስ ልጀምር ብል ገንዘብ ከየት ይገኛል? ለእሱ ግድ የለሽም። ለመጀመር በእጃችን ላይ ያለ ሙያና ቁሳቁሶች ይበቁናል። አይ እንደሱ እያልሽ አጽናኝኝ እንጂ። አይዞሽ እማዬ፣ እኔ በአንቺ ትልቅ እምነት ነው ያለኝ። ታያለሽ ደግሞ ያሰብነው ይሳካልናል። ልብ በይ ዶሮ ሲጮ ደርሰሻል ከጫፉ፣ አጉል ነው ሌላው መንገድ፣ ጸጸት ነው ትርፉ። ጭንቀትሽ ጭንቀቴ ነው አለሁኝ ካንቺው ጋር፣ በእምነትሽ ጸንተሽ ቆሚ አይዞሽ ይነጋል። በይ ይነጋል፣ የተናወጠው ይረጋል። በይ ይነጋል፣ ክፉ ቀን ደጁ ይዘጋል። በይ ይነጋል፣ የተናወጠው ይረጋል። በይ ይነጋል፣ ለሁሉም ብርሃን ይሆናል። ነው ሊነጋ፣ የተናወጠው ሊረጋ ነው ሊረጋ፣ ክፉ ቀን ደጁ ሊዘጋ። ምን እያረግሽ ነው? ጥሩ ነሽ? ደህና አልሽ ለምለም? ወንበሩን ወደዛ ጥግ እየወሰድኩት ነው። ለውጥ ያስፈልጋል ብዬ ነው። እኔ የለመድኩት የድሮ ይሻለኛል። ለመሆኑ ነክ እንዴ ትምህርት ቤት ስለ ልጆቹ ምን አሉሽ? ከእንዴ ከሌላ ልጅ ጋር ተደባድቡ ወላጅ ማናገር ፈልገው ነው። ይሄ ልጅማ በጣም ጠግቧል። ቆይ ያገኛታል። አሁን ተዩ፣ እኔ ቁጭ አርጌ መክሬዋለሁ። ሁለተኛ አይደግምም። እንዴ እዚህ ጋር ተሰቅሎ የነበረ የእናታችን ፎቶግራፍ የት አለ? ያው እዛኛው ግድግዳ ላይ ሰቅየዋለሁ። የእናታችን ፎቶግራፍ ፊት ለፊት ነው መሆን ያለበት። እዛ ጋር እኮ በደንብ አይታይም። አረ ይታያል። ፊት ለፊት ሆኖ ከሀዘን ለመውጣት ይከብዳል። ወይኔማዬ ገና አመት ሳይሞላሽ። ለምለምዬ እንደሱ አትበይ። አንቺም ቆም ብለሽ ለወንድሞችሽ ለአባትሽ አስቢ እንጂ። ስሚ ጥሩ ነሽ፣ እኔ ብዙ ነገር ችዬሻለሁ፣ ግን የእናታችንን ፎቶ ያነሳሽውን። አንቺ ብቻ እኮ አይደለሽም እዚህ ቤት የምትኖሪው። ልጆቹ ምንም አላሉ፣ እርግጠኛ ነኝ አባትሽም ምንም አይልም። አንቺ ምንድን ነው እንደዚህ የሚያደርግሽ? ልጆቹማ ልጆች ናቸው፣ ምን ያውቃሉ። አባዬ ግን የእናታችን ክብር እንደዚህ ሲደፈር ዝም አይልም። ምንድን ነው እንደዚህ የምታጋንኝው?
ፎቶ እኮ ነው። የምን ክብር ነው የተደፈረው? እዚህ ምግብ እያበሰልኩ ልጆቹን አባተሽን የምንከባከበው ቤተሰቡን የረዳው መስሎኝ ነው። እኛ ምንም አንሆንም፣ እንደ ድሮ መቀጠል እንችላለን። እንደዚህ ከሆነ ስሜትሽ ከቤትሽ እሄድልሻለሁ። ደህና ዋላችሁ? ደህና ዋልክ ሙላት? እንዴ ቤቱ እንዴት ነው ቅይርይር አለብኝ? ጥሩ ነሽ ነው የቀያየረችው። የማየን ፎቶ እዛ ጨለማ ውስጥ አደረገችው። ቤቱ እንኳን አምሮ ነበር፣ ግን የባዩሽ ፎቶ እዛ ጋር በደንብ አይታይም። እኔማ ቤቱን ያሳመርኩት መስሎኝ ነበር። ፎቶውንም ድሮ ቦታ መመለስ ይቻላል። እራታችሁን ከድኝ አስቀምጨዋለሁ፣ ብሉት እንግዲህ። እንዴ ምነው አንድ ላይ አንበላም? እኔማ ልሄድ ነው። ወዴት ነው የምትሄጂው? እማልፈለግበት ቦታ አልቆይም። በሉ ደህና አምሹ። ቆይ እስኪ ጥሩ ነሽ? ደግሞ አሁን ምን አልሻል? ለምን የማየን ፎቶግራፍ ከፊት ለፊት አንስተሽ እዛ ጋር አደረግሽውን ያልኳት? ፎቶውን ቦታው አልመልስ አለችሽ? አይ አላለችኝም። ታዲያ ምንድን ነው? ስሜ ለምለ፣ እቺ ሴትዮ እኮ ምንም ምዳ የለባት። በረዳችን ያንቺን ቁጣና ስድብ መስማት አለባት? እኛ እኮ እንደ ድሮ መኖር እንችላለን ነው? እንግዳው የቤት ስራውን እሷ ነበረች የምትሰራው አይደል? አሁን ሄዳልሻለች። አንቺው እንዳመጣሽው ከትምህርት ቤት ቀርተሽ ትሰሪዋለሽ። ምን እያልከኝ ነው አባዬ? እንደገና ከትምህርት ቤት ልወጣ ነው? አዎ ሁለት ወዶ አይሆን። Let's go.